ዝናቡ ተመልሶ መዝነብ ሲጀምር እኔም መጣና ወደ ቤታችን እንሄዳለን። እሺ ጨርሶ ባይዘንብስ? መቼም ቢሆን መለየት የለብንም፣ ቃል ገባልሻል። የማን ልጅ ነው? የወንድሜ ልጅ ልጅ ነው። አይሁዲ ነው? አዎ በእናቱ ይሁዲ ነው እኮ። ይሄኔ የማይረባ ጅል ኩታር፣ በመጪው በዓል ጤነኛ የሆነ ኩታራ ሁሉ ወደ አዋቂነት ለመሸጋገር የሚያደርገውን ሁሉ ታደርጋል። በግህን ታርዳል። ይህም ቦታ ጣልቸዋለሁ። በዛውም የቤታችንን አቅጣጫ እናገኘዋለን። ጋሼ ጉያ ስንት ነው? ለአንተ 100 ብር፣ እሱ 20 ብር። 120 ብር ብቻ ጩሜ፣ ነፃነታችን ለማግኘት የሚያስፈልግ ሳምቡሳ ሰርተን የምንሸጥበት ጊዜ ደርሷል። ጉድ እኮ ነው። በኩታራ አቅም የተሰራ ምግብ እንዴት ይጣፍጣል! ባጋጁ ቤተሰቡ ይፈልግሃል ኤፍሬም። ከቤት ለመውጣት ገና እድሜ ያልደረሰ አስማተኛው ተራራ